በትግራይ የተጋረጠውን የድርቅና የረሃብ አደጋ በዘላቂነት ለመፍታት የከተማ እርሻ ለማሳደግ በማለም በአብይ አዲ ከተማ የትግራይ ከተሞች ከንቲባዎች የውይይት መድረክ ተካሂዷል። ስራው ተጀምሮ የሚያቆም ሳይሆን በቀጣይነት ያለው ስራ ለማከናወን በማለምም በአብይ አዲ በድማት ስራዎች ላይ ጉብኝት ተካሂዷል። ከዚህ በተያያዘም የከተሞች ከንቲባዎች ፎረምም በከተማዋ ተከናውኗል። ይህም ላለው ችግር በዘላቂ መፍትሄ ለማምጣት በማለም እየተካሄደ ያለ መድረክ ነው ሲሉ የአብይ አዲ ከተማ ከንቲባ አቶ አታክልት ጸጋይ ገለጹ። ይሁን ሁኔታው የፈጠረውን ክፍተቶች አሉ። አሁን እነዛ አሁን ያገኘነውን ሰላም ተጠቅመን ወደፊት ከመሄድ አኳያ እንዴት እንዳዲስ መጀመር አለብን ከሚል በክልል ከተማ ልማትና ኮንስትራክሽን ቢሮ ተዘጋጅቶ አሁን ወደ 30 የሆኑ ተላልቅ ከተሞች ነው አሁን ፓርቲስፔት እያደረገ ያለው። ከንቲባዎች አሉ፣ ስራ አስኪያጅ የቤት ማዘጋጃ አሉ፣ ከክልል ቢሮ ኮንሰርን የሆኑ ቢሮዎች አሉ። ህዝቡ ከተጋረጠበት አደጋ በዘላቂነት እንዲወጣ ከተለያዩ አካባቢዎች ተመክሮ ወስዶ ዘላቂ መፍትሄዎች እንዲያበጅና የከተሞች ልማት ብሎም እድገት እንዲረጋገጥ እንደ ትግራይ በትኩረት ለመስራት በማቀድ መድረኩ እንደተዘጋጀ በመድረኩ የተገኙት የትግራይ ልማትና ኮንስትራክሽን ቢሮ ኃላፊ ወይዘሮ አድማስ ገብረጻድቅ አመላክተዋል። የተለያዩ ስቴክሆልደሮችን አንድ ላይ በማምጣት ህዝባችንን በማነሳሳት ሞቢላይዝ በማድረግ የተለያዩ ጥናቶችን በቀጣይነት በማካሄድ ይህንን ነገር እንደ ሪቮሉሽን እንደ ምንድን ነው የሚባለው አብዮታዊ ወይም ደግሞ ሪቮሉሽነሪ በሆነ መንገድ መስራት አለብን፣ ለውጥ ማምጣት አለብን ብለን የማማማር ስራዎችን በመስራት በቀጣይ ሁሉም ከተሞቻችን አንድ ላይ ሆነው የሚያድጉበትና እንደ ትግራይ በአጭር ጊዜ እድገት የምናረጋግጥበት ሁኔታ መፍጠር አለብን የሚለውን ነገር ነው እየተወያየን ያለ። የከተማ እርሻ በማዳበር ከችግር ለመውጣት በማሰብ የተዘጋጀው ውይይት መሆኑን የተናገሩት በመድረኩ ጥናታዊ ጽሁፍ ያቀረበው ዶክተር ሸሻይ ኪሮስ በትግራይ አንዣቦ ያለው የድርቅና የረሃብ አደጋ በዘላቂ ለማስቆም የከተማ እርሻ በማስፋፋት መስራት ወሳኝ ነው ብለዋል። ድርቅ ማቋቋም የሚችል የከተማ ግብርና በስፋት ተግባራዊ በመድረክ በትግራይ ከተሞች ዘላቂ የሆነ እድገት ለማምጣት ነው የመነሻ ሀሳብ የቀረበ። የዛሬ አላማው ምንድን ነው? ይሄ የከተማ ግብርና በሪቮሉሽን በትግራይ ከተሞች በተለይ በከንቲባዎች የሚተዳደሩ 30 የሚሆኑ ከንቲባዎች አሉ። መቀሌ ሬጂዮፖሊስ አንደኛ፣ ሁለተኛ፣ ሶስተኛ ደረጃ አስተዳደር የሚባላሉ። በእነዚህ ከተሞች ላይ የከተማ ግብርና በሰፊ ተግባራዊ ለማድረግ ነው ከባለድርሻ አካላትና ከተለያዩ ከተማ ከንቲባዎች ውይይት የተደረገ። በውይይት መድረኩ የተሳተፉ የተለያዩ የትግራይ ከተሞች ከንቲባዎች በበኩላቸው ከችግሮች በዘላቂ ለመውጣት በምን መልኩ መስራት እንደሚያስፈልግ የሚያስተምር መድረክ መሆኑንና ቀጣይነት እንዲኖረው አብራርተዋል። ከዚህ አይነት የትራውማና ኢኮኖሚካሊም እንደ ዲቨሎፕ ማድረግ እንዳለበት የሚል ነው የቀረበው። እንደ ከተማችንም ያው አጠቃላይ የትግራይ ከተሞች ከዚህ ከቀረበውና ዛሬ እየተወያየንበት ካለን አጀንዳ ብዙ ነገር መማር እንችላለን ብለን ነው የምንወስደው። ይህ መድረክ ውይይት ለቀጣይ ዘላቂነት እንዲኖረው ይፈለጋል። ማለት ዛሬ ተጀምሮ ማቋረጥ የለበትም። ያው ትግራይ በአሁን ደረጃ ያለችበት በጣም ችግር ላይ ነው ያለችው። ለሶስት አመታት ከኮረና ጀምሮ በዛ ላይም በጦርነት ለሶስት አመታት ተጎድታለች። ያ ተጎዳችው እች ከተማ ትግራይ ወደ ነበረችበት እንዴት እንመልሳት የሚል ከሆነ የተለያዩ መድረኮችን ያስፈልጋል።